ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች እንዴት ናችሁ? ለዛሬ ይዤላችሁ የመጣው ታይም ኮድ ኦር ታይም ስታምፕ እንለዋለን በዩቲዩብ የሚሰራ ነው። በጣም በጣም ጥቅም ያለው ቁልፍ ነው። አብዛኛው የሚጠቅመው ሰፊ ርዕስ ይዘውና በጣም ሰዓቱ ገፋ ያለ ከ10 20 30 ደቂቃ እስከ 1 ሰዓት ሊሆን ይችላል። ከዛ በላይም የተወሰነ በውስጡ ምን ያለ ብዙ ሴክሽኖች ያላቸው ወይም ክፍሎች ያላቸው ማለት ነው። ሴክሽኖች በቃ አንድ አርዕስት ሆኖ በውስጡ ብዙ ክፍሎች ያሉት ለነሱ በጣም ይጠቅማል። ሰው የፈለገው መጥቶ ክፍቶ እንዲያይ ማለት በቃ ወዲያው የሚፈልጋት አይቶ እንዲሄድ ማለት ነው። ካለዚያ ለተመልካቾች በጣም አሰልቺ ስለሚሆን ዝም ብለን አንድ አይነት ካደረግነው ጊዜም ይቆጥባል። እየጎተትን ወደ ግራ ወደ ቀኝ ከምናይ ምንድነው ጊዜያችን የምንፈልጋት ነገር እሷን ከፍተን ማየት እንችላለን። የአንድ ሰዓት ፕሮግራም ሊኖር እንችላል፣ ግን ሁሉ ነገር አስፈላጊ ላይሆን ይችላል ለእያንዳንዱ ሰው እና የሚፈልጋት ብቻ አይቶ እንዲሄድ የሚያደርግልን ቁልፍ ነው። በጣም ጠቃሚ ነው እና እነዚህ እያንዳንዳቸው ከጥሩ ኤግዛምፕል ጋር አዘጋጅቻለሁ። በራሳችን ዙሪያ ነው ያየሁት። ሰው ደግሞ በፈለጋችሁ ታርስ ማድረግ ትችላላችሁ ማለት ነው። እንቀጥል። እሺ ለዛሬ ኤግዛምፕል ይጀላችሁ የመጣ ምንድነው፣ ለምሳሌ የአንድ ሰዓት የቪዲዮ ኤዲቲንግ ይኖራል። በውስጡ ግን ብዙ ያካተቱ ነገር ይኖራሉ። እኔ የምፈልጋት አንዲት ነገር ልትሆን ይችላልሽ ከዛ ውስጥ። ለምሳሌ አኒሜሽን፣ የጽሁፍ አኒሜሽን ሊሆን ይችላል፣ ወይም ኳሊቲ የቪዲዮ መጨመር ይሆናል፣ ወይም ከለር የቪዲዮ መቀየር ሊሆን ይችላል፣ ድምፁ መቀየር ሊሆን ይችላል፣ ወይም የማይፈለጉ ነገር መቁረጥ ይሆናል። እና እኔ የምፈልጋት አንዲት ነኝ፣ እሷን አይቼ መሄድ እችላለሁ፣ ሌላው ግን ላውቀው እችላለሁ። እና የግድ እየጎተትኩኝ ግራ ቀኝ ማየት የለብኝም። እሺ መጀመሪያ ምን ከፍታለን መሰላችሁ? ዳሽቦርዳችን ገብተን ዲስክሪፕሽን ከፍታለን። ዲስክሪፕሽናችን ከፍታለን። ዲስክሪፕሽናችን እያንዳንዱ ሴክሽን ወይም ክፍሎች መልቀም አለብን፣ መጻፍ አለብን። ቅድም ያሳየኋችሁ ብዙ አሉ አይደል? 10 ምናምን የሚሆኑት ታይትሎች በአንድ ቪዲዮ ውስጥ የሰሩ ናቸው። የ27 ደቂቃ በአንድ እዩባቸው። እነዚህ ሃው ቱ ባክግራውንድስ ሙዚክስ ኢንዲፈረንስ ሴክሽን ይላል። እሷ ሙዚክ ኢንዲፈረንስ ሴክሽን መቁረጥ የተለያዩ እዚህ ጋር ሃው ቱ ሚረርስ ቪዲዮ ይላል። ብቻ የተለያዩ ይኖራሉ። እኛ ለእያንዳንዱ ምንሰጣቸዋለን ሰዓታቸውን ለቅማቸዋለን። ለምሳሌ ሃው ቱ ባክግራውንድ ሙዚክ ኢንዲፈረንስ ሴክሽን የሚለው እሱን ምንለቅማለ ሰዓቱን ጽፏዋለሁ። 032 ነው የሚል እንዳያችሁ፣ እዚህ ጋር 002.32 እጽፋለሁ። እንደገና እቺ የመጀመሪያ ሴክሽን ነች። የሁለተኛዋ ሴክሽን ደግሞ እለቅማታለሁ፣ ሰዓቷን አያታለሁ። 352 ትላለች። 32.52 አድርጌ እጽፋለሁ። 3 ብትፈልጉ ዜሮን ተውት፣ 3 ማጻፍ ትችላላችሁ። 352 እንደዚህ እያደረኩኝ እኔ ለሁለት ነው የወሰድኩት ጊዜ ለመቆጠብ። እንደዚህ አድርጌ በሙሉ አስገባችኋለሁ። ሰዓታቸው የሚጀምሩባት በሙሉ አስገብቻለሁ። ካስገባው ሴቭ ለዋለሁ፣ ዲስክሪፕሽን ስላለ ሴቭ ለዋለሁ ማለት ነው። ይት እያንዳንዱ ለቅማችሁ እንደዚህ አስገቡት። እስኪ የሰራ ናቸው። አሁን ውጤታቸውን እየው፣ ዲስክሪፕሽን እንገባለን። አንድ ሰው ይመጣና ያነብና የሚፈልገው ሀው ቱ አድ ባክግራውንድ ሙዚክ ሚል ከሆነ ይት የመጀመሪያ ሰማያዊ ያለችው ጽሁፏን ክሊክ ያደርጋታል። ሰዓቷን ወደዚህ ያስገባዋል። እንደገና ይሄድና የፈለገው ነገር ሃው ቱ ኤዲት ስ ፕሮጀክት የሚለው ከፈለገ በቃ ሰዓቷን ክሊክ ሲያደርጋ ወደዚህኛው ያስገባዋል። የምትፈልጉት እንደዚህ ክሊክ እያደረጋችሁ በቃ የግድ አንድ ሰዓት ሙሉ ሁሉም መከታተል ወይም እየጎተትን እንትን ማድረግ አንችልም። ገባችሁ? ሃው ቱ አድስ ቮሊምስ ኢንቮሎፕ ይላል። ስለ ኢንቮሎፕ ከፈለገ ኢንቮሎፕ የምትለው ሰዓቷን ክሊክ ሲያደርገው ቀዩ ታይታላችሁ፣ አውቶማቲክ ወዴት ያመጣዋል? ወደዛ ወደሚፈልገው በቃ የአንድ ደቂቃ ሰዓት ከሆነ አይቶ ይወጣ በቃ እንጂ እያንዳንዱ እየጎተተ ወደፊት ወደኋላ እያደረገ ጊዜውን የሚያቃጥልበት ሰዓት አይኖርም። እንደዚህ አድርጋችሁ የምታዘጋጁ ሌክቸር ካለ በቀላሉ እንደዚህ አድርጋችሁ አዘጋጁ ማለት ነው። የዛሬ ይህን ይመስላል። ተጠቀሙበት፣ ቁልፉ በጣም ይጠቅማል። የሚያስቸግራችሁ ነገር ካለ በተለይ በዩቱብ ይሁን በፈለጋችሁ ቴክኖሎጂ እስር ላይ ታገኙታላችሁ። ቴሌግራማችን በፈለጋችሁ ሰዓት ማግኘት ትችላላችሁ። ደህና ዋሉልኝ።